በዚህ ስልጠና የሰርፌስ ሴቲንግ ወይም የወለል ማስተካከያዎችን እንመለከታለን። የሴቲንጎችን ማስተካከያዎችን ኮማንድ ለማስጀመር በሴቲንግ ስር ሰርፌስ የሚለውን ክሊክ አድርገን እዚህ ጋር የምንመለከታቸው የተለያዩ ሴቲንግ ስታይሎች አሉ። በመጀመሪያ የሰርፌስ ስታይል ሴቲንግን ለገብተን ለማየት የመስቀል ምልክቱን ክሊክ አድርገን እዚህ ጋር የተለያዩ ሰርፌስ ስታይሎች አሉ። ከዚህ ውስጥ አንዱን መርጠን ራይት ክሊክ አድርገን ኤዲት እንልና እዚህ ጋር እንደምናየው ከመጀመሪያው ጀምረን ከስሙ ጀምረን ቦርደሮቹን ቦርደር ላይ መስተካከል የምንፈልጋቸውን ነገሮች፣ የኮንትሮች ላይ ግሪዶችን፣ ፖይንቶችን፣ ትሪያንግሎችን፣ ወተርሼድ አናሊሲስ፣ ዲስፕሌይ ሰመሪ የመሳሰሉትን ነገሮች ቀደም ብለን እንዳየ ነው የምንፈልጋቸውን ነገሮች እዚህ ውስጥ እየገባን የምንፈልጋቸውን ነገሮች መቀየር ወይም ሴቲንጋቸውን ማስተካከል እንችላለን። ስለዚህ በዚህ መሰረት የተለያዩ ሰርፌስ ስታይሎችን ሴታፕ እናስተካክላለን። አዲስ ሰርፌስ ስታይል ከፈለግን እዚህ ጋር ራይት ክሊክ አድርገን ኒው ብለን የምንፈልገውን አይነት የሰርፌስ ስታይል በምንፈልገው ሴታፕ መሰረት ማስተካከል እንችላለን። ሌላው የሌቭል ስታይል ሲሆን ሰርፌሳችን ላይ የምናስቀምጣቸው ሌቭሎች የምንጠቀምባቸው ስታይሎች ሲሆኑ እነዚህም ለኮንቱር፣ ለስሎፕ፣ ለስፖት ሌቭል፣ ለወተርሼድ እና ሌሎች እንዳስፈላጊነቱ ሌቭል ስታይሎች አሉ። ለምሳሌ የስሎፕ ሌቭልን ገብተን ፐርሰንት የሚለውን ብንመለከት እዚህ ጋር ራይት ክሊክ አድርገን ኤዲት እንልና እዚህ ጋም ገብተን በተመሳሳይ ለምሳሌ ሌአውት ስር በሌአውት ስር የቴክስታችንን እዚህ ጋር የምናየውን ቴክስታችንን ወይንም ደግሞ የዳይሬክሽን አሮዎቹን ከፈለግን አሮ ሄደር ሳይዞችን ከለራቸውን፣ ኦሪንቴሽናቸውን፣ ሮቴሽን አንግላቸውን፣ ሌንግዛቸውን የምንፈልጋቸውን ነገሮች እዚህ ጋር ገብተን ኤዲት ማድረግ እንችላለን፣ ማስተካከል እንችላለን። ስፖት ሌቭሎችንም እንደዛው በተመሳሳይ መልኩ እዚህ ጋር ገብተን ለምሳሌ ኤሊቬሽን ኦንሊ የሚለውን ኤዲት የሚለውን ክሊክ አድርገን እዚህ ጋር ቴክስቱን በምንፈልገው መልኩ ለምሳሌ ቴክስታችንን እዚህ ጋር ዲስፕሌይ የሚሆነውን ነገር መቀየር እንችላለን። ቴክስት ሃይታችንን፣ ሮቴሽን አንግሉን፣ ኦሪንቴሽኑን ወይንም አታችመንቱን ከምን ላይ እንደሚገናኝ ከለሮቹን የመሳሰሉ ነገሮችን እዚህ ጋር ቦርደርን ማስገባት ከፈለግን በቴክስታችን ዙሪያ ቦርደር ማስገባት ከፈለግን እዚህ ጋም ገብተን በተመሳሳይ ሴቲንጉን መቀየር እንችላለን። ከሱ ቀጥሎ የምንመለከተው የቴብል ስታይላችን ሲሆን ሰርፌሳችን ላይ የተለያዩ ዳታዎችን አውጥተን የምናስገባባቸው ቴብሎች አሉ። የእነሱን ቴብሎች ስታይል መቀየር ከፈለግን ለምሳሌ የሌቭል ስታይሉን መቀየር ከፈለግን መርጠን ራይት ክሊክ አድርገን ኤዲት እንልና እዚህ ጋር ገብተን ኢንፎርሜሽን ላይ ስሙን መቀየር እንችላለን። የዳታ ፕሮፐርቲ ላይ እዚህ ጋር ተጨማሪ ቴብሎችን ማስገባት ከፈለግን እዚህ ውስጥ እዚህ ጋር የፕላስ ሳይንን ተጠቅመን የፕላስ ሳይንን ክሊክ አድርገን እዚህ ጋር እንደምንመለከተው ተጨማሪ ቴብሎችን ማስገባት እንችላለን። እዚህ ጋር ለራሳቸው ዲስክሪፕሽን እንሰጣቸዋለን። እዚህ ጋር የቴክስታችን ሴቲንግ አለ፣ ቴክስት ስታይል አለ፣ ሄደር ስታይላችን፣ የዳታ ስታይላችን አለ። የቴክስት ሄቱንም መቀየር እንችላለን። ከፈለግን ዲስፕሌዎችንም እዚህ ውስጥ የሚገቡ ነገሮችን ወይም መካተት ያለባቸው ነገሮችን በተመሳሳይ መልኩ ሴቲንጋችን ላይ ገብተን እዚህ ጋር መቀየር እንችላለን። ቴብል ስታይላችን በዚህ መልኩ መቀየር እንችላለን። ሌላኛው ኮማንድ ላይ የምናዛቸው ወይም ሰርፌስ ላይ እንዲሰሩልን የምናዛቸው የተለያዩ ነገሮች አሉ። የእነሱን ሴቲንግም መቀየር እንችላለን። ለምሳሌ ክሬት ሰርፌስ የሚለውን ኮማንድ መቀየር ኤዲት ማድረግ ከፈለግን ኤዲት ኮማንድ ሴቲንግ የሚለውን በመጫን እዚህ ጋር ገብተን ለምሳሌ ሰርፌስ ክሬሽን ላይ ሰርፌስ ክሬት ስናደርግ ምን ምን ነገሮች ይካተቱ እንደ ዲፎልት ለምሳሌ ሰርፌስ ዲፎልት ታይፑ ከዚህ ውስጥ የምንፈልገውን ዲፎልት እንዲሆን ማድረግ እንችላለን። ቴምፕሌቱን መቀየር እንችላለን። የከትና የፊል ፋክተሮች ማስገባት እንችላለን። ለምሳሌ ቢውልድ ኦፕሽን ላይ ገብተን ቀደም ብለን እንዳየ ነው ኤሌቬሽናቸው ከሆነ ሌቭል በታች የሆኑ ነገሮች ሰርፌስ ላይ እንዳይካተቱ፣ ከሆነ ኤሌቬሽን በላይ የሆኑ ሰርፌስ ላይ እንዳይካተቱ ከፈለግን፣ አንግሎችን መቀየር ከፈለግን የምንፈልገውን ነገር እዚህ ጋር ገብተን የምንፈልጋቸውን ነገሮች መቀያየር እንችላለን። ስለዚህ በዚህ መልኩ ሴቲንጎቻችን ላይ ገብተን በአንድ ድሮይንግ ስር የምንፈልገውን አይነት አድጀስትመንት እዚህ ጋር ካስቀመጠን በኋላ
surface açının create ማድረግ እንችላለን ስለዚህ እዚህ ጋር setup አችን ካስተካከልን በኋላ የትኛውም አይነት drawing ላይ እዚህ ጋር በሚሰራ እዚህ surface worksheet ላይ የምንሰራው ማንኛውም drawing በዚህ setup መሰረት የሚሰራ ወይም የሚንቀሳቀስ ይሆናል ማለት ነው።